በራሷ ጸጉር ብትኳኳል ጥሩ ነበረ። እንግዲህ እምቢ ብላኛለች፣ ጸጉሯ አለቀ እኮ። ይሄን ብቻ ስትጠቀም ይሄን ተሸክመሽ ድንግላትሽ እንዳለ አይከብድሽም? ምን ማለት ነው? ስንት ብር ነው ያውጥቼ የገዛሁት? በቃ አያስፈልግም። እሺ ምንድን ነው መሆነ? ፀጉሬ ምንድን ነው ማድረገው? ፈለግን እግዚአብሔርን ይህን ማሄር እኔ ስንት ብር አውጥቼ እንደገዛው እያወቅሽ ነው የምታቃጥለው? ለአባሽ ብርማ ቢሆን ኖሮ ለምን አቃጥለዋል? ምንድነው ከዚህ በኋላ? እሺ ሰላም ሰላም፣ የሄሉ ቲዩብ ቤተሰቦች እንደምን አላችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እናንተስ እንዴት አላችሁ? እንግዲህ ዛሬ እኔ አስቸግራኛለች። እንዴት አስቸገረችኝ ብትሉ ይሄ ሰዓት ይታያችኋል አይደል? በዚህ ሰዓት ላይ የማደርገው ነገር አለኝ። ጸጉርሽን በዊግ አትሰሪ፣ ጸጉርሽ አለቀ ብዬ ብላት ብሰራት አልሰማ ብላኛለች። ዛሬ ጸጉሬን እሰራለሁ ብላ ይሄውላችሁ ይታያችኋል መርጣ ከነዚህ ውስጥ የትኛውን መርጣ እንደምትሰራ ባላቅም አውጥታ ነው የሄደችው። ይኸውና ፀጉሮቿ ወረፋ አስይዤ እመጣለሁ ብላ ነው የሄደችው። ይኸውና እዚህም አለ፣ በየአይነቱ ነው ያላት። እንግዲህ ይሄ ደግሞ ሂውማን ሄር ነው። ይሄንን እንኳን አነካባትም፣ ይሄ እንኳን አይከፋም። ግን ይሄኛው ከፀጉሯ ጋር አብሮ ስለሚሰራ ፀጉሯ ተበጣሶ አልቆብኛል። ስለዚህ ፀጉርሽን አክሚ እያልኳት ነው፣ እምቢ ብላኛለች። ስለዚህ ዛሬ ይሄንን ማቃጠል አለብኝ። ይሄ ካልተቃጠለ እሷ ሰላም አታገኝም። በቃ እገዛለሁ ካለችም ከኔ ጋር ትጣያለች ብዬ ነው የምከለክላት። ለማንኛውም ግን እስቲ እናንተ እያያችሁ ቤተሰብ እያየ ይህንን አቃጠል ዛሬ ከይቅርታ ጋር እያልኳችሁ ዛሬ እንግዲህ የሄሉ ዊግ ይቃጠላል። ይቃጠል አይደል? ይቃጠላል። በቃ አቃጥለዋለሁ። ግን ከዚች የተወሰነ ቁርጥና ማስታወሻ እንዲሆንሽ ብዬ አስቀምጥላታለሁ ምን እንደምት እንግዲህ አሁን ከዚህ ላይ የተወሰነ ቆርጥና አስቀምጥላታለሁ። ይሄ ለማስታወሻ ይቀመጥልሽ እላታለሁ። የተቀረውን ደብቄ ማለት ነው። እሱንም አቃጥያለሁ ነው ምላት። እስቲ ያላትን ሁኔታ አብረን ነው የምናየው። ምን ትሆን ይሆን? ሄሉ እንዴት ትሆን ይሆን? እስቲ እንያ። ለማንኛውም ከኔ ጋር አሁኑ ተከታተሉኝ። ፎሎ ሰብስክራይብ ማድረጋችሁን እንዳትረሱ። እንግዲህ እናንተ እያያችሁ ነው የምቆርጠው። ቀላል ቆርጣለሁ፣ ቀላል ቆርጣለሁ፣ ቀላል ቆርጣለሁ። ይሄም ቢቀርም እኔ ምንም መስሎ አይታየኝም፣ ግን ምን ይደረግ እንግዲህ። እስቲ ከዚች ላይ ትንሽ እየልቁረጥና መቀሱም ቢሊ ላይ ነው እንዴ? ይሄ ይበቃታል መሰለኝ። ደግሞ አበላሽቼ ትንሽ ልጨምር መሰለኝ ከዚህ። አይ የራሱ ጉዳይ እንግዲህ ካጠረም የራሱ ጉዳይ። ትጩ ምን ይሰራል? በራሷ ፀጉር ብትኳኳል ጥሩ ነበረ። እንግዲህ እምቢ ብላኛለች፣ ፀጉሯ አለቀ እኮ። ይሄን ብቻ ስትጠቀም ይሄ እንኳን አይጎዳም፣ ይሄ አይጎዳም። የሚጠለቅ ስለሆነ ያ ነው እንጂ ፀጉሯን የጨረሰው። ይኸውላችሁ እንግዲህ ቤተሰብ፣ እንግዲህ ምን እንደምትለኝም ባላቅም እችን ድብቅ አረግና ይኸውልሽ ለማስታወሻ ቆርጬ አስቀምጬልሻለሁ ብዬ አሳያታለሁ። ዛሬ ያበጠ ይፈንዳ ያለችኝን ትበል እንግዲህ ቤተሰብ ከእናንተ ጋር ነው። ይህ ጉዳይ ታዩልኛላችሁ። እንግዲህ ስትመጣና ምን እንደምትል አብረን እናያለን። ከደረሰች እያቃጠልኩት ድረስ ከደረሰች እያቃጠልኩኝ እንትን እላላችሁ። እናቃጥለው አይደል? ይቃጠል። ምን ይጠቅማል አሁን? ይሄ ፀጉር ላይ ተከምሮ ክብደቱ በዛ ላይ ፀጉርን እንዳለ የሚጨርስ ነው ወይ? እንደ ልቧ ቅባት የምትቀባው ነገር አይደለ። ቅባቱን ይጠጣል ብላ ምንም አትቀባም። ፀጉሯ እያለቀ ስለሆነ አሁን እንግዲህ ያለኝ አድቫንቴጅ ምንድን ነው? ሌላው አቃጥላለሁ። እኔንም በጭስ ገጠለኝ። እንግዲህ መታ እስኪ የምትሆነው እናያለን። ትጮ ከመጣችም ትምጣ፣ የራሷ ጉዳይ፣ የራሷ ጉዳይ። አትበሉ አባቱ ተቃጠል። ምን ይሰራል ይሄ? ምን ያለ የለም። ምን ምን ሁሉንም አቃጥዬ ያው የራሱ እባክሽ፣ ነግሬሻለሁ እኮ ምንም አይጠቅም። ምን እያደረግሽ ነው? አየሁ እኔ ቃጠል። ተይ እረፊ፣ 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 እባክሽ እዛ እረፊ፣ እረፊ፣ ወደዛ። ይቃጠል። ምን ይሰራል? ፋለ የምትሰራበት እኮ ነው። የምትሰራበት እኮ ነው። ምን እያደረግሽ
እያረግሽ ነው መታሽኝ እኮ። ወይኔ ወይኔ፣ ታሰ ታሰ፣ መታውሽ ታሰ። ፈለው እያረግሽ ነው። ምን ይሰጣል? ምን ይጠቅምሻል? ምንም አይጠቅምሽ። ፀጉር አሁን ልሰራ አይደል እንዴ? ፈለ ለቀቂ። ፈይ ፈይ ፈለ፣ ምን እያረግሽ ነው? ፈለ እየቀለድሽ ነው እንዴ? ይሰራበት ምን እያረግሽ ነው? ፈለ ረፊ፣ ምን እያረግሽ ነው? ረፊ ረፊ ሂማኔሩ መጀመሪያ አቃጥየዋለሁ። አሁን የምን ሂማኔሩሽን አቃጥያለሁ? እቻት ለማስታወሻ እንዲሆንሽ ይኸው ቆርጬ አስቀረውልሽ። የምን ሂማኔሩ አቃጥየዋለሁ? ሂማኔሩ ቅድሚያ አቃጠልኩት እሱን ነው። ፈለ ምን እያልሽ ነው? አያስፈልግም፣ በቃ በራስሽ ተኳኳይ። ምን እያልሽ ነው? ፈለ ሂማኔሩ ምን እያልሽ ነው? ፈለ ምን እያልሽ ነው? ፈለ ንገሪኝ። ምን ማለት ነው? ማሬ ምንድን ነው የምታቃጥየው? ምን ማለት ነው? ፈለ ምን ማለት ነው? ፈለ እየቀለድሽ ነው አለ። አቃጥየዋለሁ። ፈለ ሂማኔሩ እኮ ነው ስንብር ገዝቼ እንደገዛው ታውቂያለሽ? ፈለ ወሬ አልፈልግም፣ ወሬ አልፈልግም። ፈለ ስንት ብር አውጥቼ እንደገዛው ታውቂያለሽ? ግዢ ዞር በይ። ፈለ ስንት ብር አውጥቼ እንደገዛው ታውቂያለሽ? እኔ ሁሉም ይቃጠላል። ዞር በይ ተነሽ። ምን ማልቀስ ደግሞ አልፈልጋለሁ። እንዴት ይሸጣል? ይህን ተሸክመሽ ጭንቅላትሽ እንዳለ አይከብድሽም? ምን አደረግኩሽ? ፈለ ምን ማለት ነው? ሂማኔሩን አቃጠል? ሁሉንም ይኸው እያቃጠልኩት። ይኸው የተቃጠለው አይታይሽም? ፈለ እየቀለድሽ ነው አይደል? ምን እቀለዳለሁ? ፈለ እየቀለድሽ ነው አይደል? መቀለድ ያስፈልግ? ምንድን ነው መሆን? እሺ አንቺ ወንበሬ ልትሰብሪ ነው? አምላክ ምንድን ነው አደረግሽ? ከየት ነው የምገዛው? ፈለ ስንት ብር አውጥቼ እንደገዛው ታውቂያለሽ አይደል እንዴ? ይህን እሺ አቃጠልሽ? ሂማኔሩን ለምን የምታቃጥዩ? ስንት ብር ነው አውጥቼ ነው የገዛሁት? ፈለ አያስፈልግም። ምን ማለት ነው? ስንት ብር ነው አውጥቼ የገዛሁት? አያስፈልግም፣ በቃ አያስፈልግም። እሺ ምንድን ነው መሆነ? ፀጉሬ ምንድን ነው ማድረገው? አያስፈልግም፣ አያስፈልግም፣ በቃ ፈለ እየቀለድሽ ነው አይደለ? ግዢልኝ አላውቅም። ግዢልኝ በቃ ክሽን። ለምን አቃጠልኩ? ለምን ገዛለሁ? እና ለምን እኔ ፀጉር ምን እንዳደረግ ነው? ሂማኔሩ ምን ሆነ? ምንም ማድረግ አያስፈልግም። ይሄ ፀጉርሽ መቼ አነሰሽ? ምን ሆነ? በአክሚው ሂማኔሩ ታዳጊ ፀጉር ነው፣ ያድጋል። ይኸው እግዚአብሔር ይመስገን እኔ ጋር መተሽ አሳደግኩት። ፈለ ሂማኔሩ ምን አድርገሽ ነው? ለምንድን ነው አቃጠልሽብኝ? በቃ አቃጠልኩት። ይቃጠል፣ ምን ይሳል? ለምን እያደረግሽ ነው? ፈለ ምን እያደረግሽ ነው? ፈለ በእናትሽ ተይ፣ በእናትሽ ምን እያደረግሽ ነው? ፈለ ተቃጥላ
ማኔርን አቃጠልሽብኝ። እኔ ምንድን ነው መሆኑ? ወላሂ ማኔርን እኮ ነው አቃጠልሽው። ምንድን ነው መሆኑ? የለም ምን አደረኩሽ? ወረፋ እኮ ፈላሲ ይዤ ነው የመጣሁት። እሺ ወረፋ እኮ አስይዤ ነው የመጣሁት። ባለው ምን አደረኩሽ? እኔ እንደዚህ የምታደርጊው ምን አደረገሽ ነው? ወደ ባለው ተይ፣ በእናትሽ ማኔርን አምጪልኝ። እሺ ማኔርን አምጪልኝ። እኔ ሌላ ምንም አልፈልግም። እኔ ማኔርን አምጪልኝ፣ ማኔርን አምጪልኝ። ማስታወሻ ሰጠሁሽ። አልፈልግም። እኔ ማኔርን አምጪልኝ። ማስታወሻውን ለምን ትጥያለሽ? ማኔርን ለምን አቃጠልሽብኝ? ለምን አላቃጥልም? ምን ያደርግልሻል? ማኔ ባለ ለምን እንዲታረጋለሽ? እኔ ምን እንደሁሉ ቆይ፣ ስንት ብር አውጥቼ እንደገዛው እያወቅሽ አውቃለሁ። ይህንን በስንት እንደገዛሽ አውቃለሁ። እሺ ንገሪኝ። እኔ ማኔ ለዚህ በለ አንዱን እኮ በ120 ብር ሂሳብ እኮ ነው የገዛሁት። በዚህ ብር ደንበኛውን ቅባት ገዝተሽ ብትቀቢ ይሻልሻል። ፀጉር ባለ ስንት ብር አውጥቼ እንደገዛው ፀጉር፣ ይሄን የት የሚደርሰውን ፀጉር አይደል እንዲያሳ አድርገሽ አስቀምጥሽ። አላቅም። አሁን አምጭተለ በይን። አላቅም። ማኔ ነው አምጭልኝ ወይ ግዢ ግዢልኝ። አላቅም። ግዢልኝ። ሰዓቱን ሁሉንም አቃጥለሽ ጨርሰሽ እያቃጠልኩ እኮ ነው። ዝም በይ። ግዢልኛ በቃ ግዢልኝ፣ በቃ ግዢልኛ። እስራኤል እየሰራሁ ነው። ዞሎ ግዢልኝ በቃ። እዚህ ጋር ግዢ። ምን ነው መገዛው? ግዢልኝ በቃ። ምን አቃጥለዋለሁ እኮ። ግዢልኝ። ለምን ይገዛል? እኔ አልገዛም። አንቺም አትገዢ። ምን ማለት ነው? ማኔር ግዢልኝ። አላውቅም በቃ። ግዢልኝ። አላውቅም በቃ። እኔ ግዢልኝ። እኔ በለ ምን እያደረግሽ ነው? እኮ አንቺ። እሺ በምን እንድሰራ ነው ፀጉሬን እንደዚህ የምታደርጊኝ? እኔ ባለ ግን እግዚአብሔርን ይሄን ማኔር እኔ ስንት ብር አውጥቼ እንደገዛው እያወቅሽ ነው የምታቃጥል? በቃ ተቃጥል። አሁን ወሬ አልፈልግም። አሁን ብታርጭ የሚሆን ነገር አለ? ገና ገና ይሁን ከዚህ በኋላ እስቲ አንቺም ግዢ ማቃጥል። አንቺም ግዢ ግን ያቃጥላለሁ። ምን ማለት ነው? አንቺም ግዢ ነው ማቃጥል። በቃ አስፈልግም፣ አያስፈልግም። ምን ይሰራል? ምንም አይጠቅም። ይለቅ። ፀጉርሽ እኮ አለቀ። ፀጉርሽ አለቀ። ከዚህ በኋላ ፀጉርሽን ይሄን በምትገዢው ብር ደንበኛ ቅባት እየገዛ ፀጉርሽን አክሜ በቃ ከዚህ በኋላ ዊክ ምናምን ወላምን ወለምን ብሎ ነገር የለም። ዞር በይ ከጭሱ ላይ። ፀጉርሽ አሳዘነ። ፀጉሬን አምጪልኝ ባለ። ፀጉሬን አምጣ በይ። ፀጉሬን አምጪልኝ። እኔ ፀጉሬን አምጪልኝ ባለ። እኔ አልቀልድም። እኔ አልቀልድም ባለ። ፀጉሬን አምጪልኝ። የምር አምጪልኝ። እኔ እዚህ ላይ ውሃ ነው የሚጨምረው። ፀጉሬን አምጪልኝ። አላውቅም። እኔ አላውቅም። ከእንደገና 40 ሺህ ብር ትሰጭኛለሽ? 40 ሺህ ብር 40 ሺህ ብር ስጭኝ። እኔ 40 ሺህ ብር ስጭኝ። አሁን ስጭኝ ስጭኝ። እኔ አላውቅም እኮ ስጭኝና እኔ ሌላ ነገር ገዛበታለሁ። እኔ ገዛለሁ። ቅባት ገዛልሻለሁ። አልፈልግም። እኔ በቃ 40 ሺህ ብር ስጭኝ። ቅባት አልፈልግም። 40 ሺህ ብር ቤተሰብ የሚለኝ ቅባት ገዛልሻለሁ። አለ 40 ሺህ ብር ስጭኝ በቃ። እንዴ ፀጉሬን አቃጠልሽብኝ። 40 ሺህ ብር ስጭኝ በቃ። ዞር በይ በዛ። ዞር በይ ካተገቢ ስራዬን አትቀጥል። ቃሉ ይድትወል እንዴች ማልቀስ ሆነ ስራሽ እያልሽ አልቅሽ። አዎ እሱንስ ሂጂ እና ፀጉርሽን ድብን አድርገሽ ሹሩባ ተሰሪ። ሂጂ ሹሩባ ተሰርተሽ ነው። ከዛ እሱ ላይ ድብን አድርገ ቅባት ቀባሻል። ይኸው ውሰጅ። ዋ ተቃጠለ እኮ አሁን። እዛ ላይ ነሽ አንቺ የምታለቅሽው። ይህ በዚህ ያምርብሻል። አሁን ምን አለ ይሄ? ምን አለ ይሄ ፀጉር? ካልፈለግሽ የራስሽ ጉዳይ። አንቺም ገዝተሽ ተሰሪ፣ እኔም ደግሞ መልሼ አቀጥላለሁ። ታያለሽ እስቲ ሲቆጭሽ ራሱ ራስ ትተያለሽ። በቃ በዛ ብር ቅባት ደንበኛውን ቅባት ገዝተሽ ተቀር። በቃ ሌላ አማርኛ የለም። በቃ ዝም በይ። በቃ ይበቃ። አሁን የማኔሩ እንዴት ነው የወደድሽው? ታዲያ እሱን ብቻ አትገዥም ነበር? ይህንን ዊግ ገዝተሽ ይህን ሁሉ እንትን ብለሽ እንትን ከምትይ በቃ ላቃጥለው እኮ ነው። ቆይ ይሄ ተቃጥሎ ይለቃ ይታፈናል። ግቢው ይታፈንብኛል። እንደውም ይሄ ሁሉም ቅጠሉም ይበላሽብኛል። እንደውም አስ ትንሽ ላስተካክል። አንዱን እኮ በ120 ብር ነው እኮ የምገዛው። በላንቺ ግን አላሳዝንሽም እንዴ? ቆይ ያንቺ ነው ዊግ አቃጥላለሁ ብዬ አትክልቱን ላቃጥል ነው እንዴ? ዝም በይ እዛ። ምን ሆነ ገልጨ ሌላ የምትሰራው ወይ
አንቺም ገዝተሽ ነይ፣ እኔም ደግሞ ዝጭኝ 40 ሺህ ብር። ወይ ሄለን ማሞ 40 ሺህ ብር በቃ ተቃጠለ። አሁን ከሽታው ባዶ ጸጉርሽ ይታከም። አልፈልግም፣ በቃ አልፈልግም። እኔ እንዲያምርብኝ አልፈልግም። የኔ አዲስ አበባ ስንት ሰው አይደል እንደሚሰራ? ስንት ሰው አይደል እንደሚሰራ? ንገሪኝ ቆይ፣ ስንት ሰው አይደል እንደሚሰራ? ከጭሱ ዞር በይ፣ ዞር በይ ከጭሱ። ለምን አስተረፍሽ? ለምን አስተረፍሽ? ኧረ አላስተረፍም። ለምን ክተችዋት? እኔ ተርፍ ነገር የለም፣ ሁሉንም አቃጥልልሻለሁ። ይሄ ይለቅ ብዬ እኮ ነው የምጠብቀው። ወይ 40 ሺህ ብር! ይሄ ሁሉ 40 ሺህ ብር ነው ለዚህ ያወጣሽው? ለ40 ሺህ ብርማ ቢሆን ኖሮ ለምን አቃጥለዋል? እስኪ ከዚህ በኋላ አንቺ ፕላስቲክ ነው እንደ ነገሩ እየው ይቃጠል። ምን ይሰራል? ይኸው እየተቃጠለ ነው። ይቃጠል። በቃ አያስፈልግሽም። ከዚህ በኋላ አያስፈልግም። ሁለተኛ በዚህ እንዳትሰራ በቃ በምንም አትሰሪ። ሁሉም ሰው የሚሰራ አይደል? አይ ያው ጸጉርሽ ስላለቀ ነው። ለሚስማማው ይስማማዋል። በቃ የማይስማማው ደግሞ መሆን ባለበት መስፈር መሆን አለበት። መጀመሪያ ጸጉርሽን አትይ፣ ጸጉርሽ ትልቅ ነው። ከዛ በኋላ እንደፈለግሽ ሁሉ በልጅነት ጸጉርሽን አተሽ ምን ለመሆን ፈለግሽ? አያስፈልግም። ይሄ ነው ጸጉርሽን እንዳለ የበላው። አያስፈልግም በቃ በስኩ ለምን ቅባት አትይ? ስንት ቅባቶች አሉ እንዴ? ማለርሽ አለ ማለርሽ ያው እዚህ ውስጥ አለ። ይሄው እሱ ነው መሰለኝ እንደዚህ እየቀለለ ያለው። አየሽ፣ በጣም እየቀለለ እሱ ነው መሰለኝ። በቃት ያላልቅም ያለው አለ ባይሆን ዩማኔሩ ቢኖር ጥሩ ነበረ። ስጭኝ 40 ሺህ ብር አለ ነገር ቆይ፣ የማይሰራ ነው አይደል? የሚጠለቅ ነው አይደል? ወላ ስጭኝ አለ። ወይኔ ተሳሳትኩኝ፣ በእናትሽ ማቃጠል የለብኝም ነበር። ዩማኔሩ ማቃጠል የለብኝም ነበር። እኔ ነኝ ያጠፋሁት። ወላ አቀልጅብኝ። ወይኔ ወይኔ፣ ወላ አቀልጅብኝ። ጠለቀው ነው አይደል እሱ? ወላ አቀልጅብኝ። እኔ ነግሬሻለሁ። ወላ ሌላ ዊክ ካለ ፈልጌ ይዤልኝ። ወላ እኔ ነግሬሻለሁ። በቃ ዞር በይ። ዩማኔርሽ ተርፎልሻል። ዊግሽ ግን የለም። ቻው። ምን ማለት ነው? ይሄ ተቃጠለ። ይሄኛውን ተጠቀሚ፣ ያኛውም ይቃጠላል። ይሄ ይለቅ ብዬ እየጠበኩኝ በቃ አያስፈልግም። ማልቀስም አያስፈልግም፣ መጮህም አያስፈልግም፣ ከዚህ በኋላ መግዛትም አያስፈልግም። ምን ማለት ነው? ከዚህ ነው በቃ። ከዚህ በኋላ አትገዥ። አዋ በቃ ያኛውንም አቃጥለሽ ነው? የቱ እዛ የሚሰፋውን የማንን አቃጥለሽ ነው? እንግዲህ ይቀር አመን። ወይኔ ሄለ አሁን ትገዥልኛለሽ? እገዛልሻለሁ። ለምን አቃጠልኩት? እስኪ አንቺ ገዝተሽ ነይ። እኔ ልገዛ ቀርቶ አንቺ ገዝተሽ ብትመጪ ራሱ ምን አደርገዋለሁ መሰለሽ? አንቺ ገዝተሽ ብትመጪ መልሼ አቃጥልልሻለሁ። እውነቴን ነው። አልፈውም። ይሄ በሽታ አይደለሽ። ፀጉርሽ አለቀ። ይሄ ገና ፀጉርሽ እያደገ ነው። ምንድን ነው የምትሰራው? ሹሩባ እኔ ነገ አሁን
እኔም አያለው እስቲ አጅት ታደርግ በይ እስቲ ከዚህ በኋላ